እኛ የህወሓት ታሪክ ተቃዋሚዎች አይደለንም ነው የሚሉት። የህወሓት አሰራር ግን እንቃወማለን ይላሉ። አሁን ህወሓት ሰርቶት የመጣው ታሪክ የኛም ታሪክ ነው ብለው ያምናሉ። ምናልባት ከዛ ውስጥ ምናልባት ለፕራይቬሲ ጉዳይ ይሆናል እንጂ ከነዛ ከነበሩት ሁለቱ ደግሞ የህወሓት ታጋይ የነበሩ ልጆችም ናቸው ደግሞ በዛ ሰዓት። ይሄንን ነገር እንትን ያደርጓል በኢትዮጵያ አጠቃላይ በፌደራል ደረጃ ስናየው ደግሞ የፌደራል መንግስት ይሄንን ነገር ህገ ወጥ ነው ያለበት ግራውንድ ማለ በርግጥ ግን ይሄንን ህገ ወጥ እንዳልሆነ ደግሞ የትግራይ ክልል ለሰባ ዓለም አቀፍና እንደውም አግራዊ ለሆኑ ሚዲያዎችም ጥሪ አቅርበዋል የትግራይ ክልል ዓለም አቀፍ ሚዲያዎችም ይዘውት የወጡት ነገር አለ። አሁን እኔ ከምርጫ ህገ ወጥ ነው አይደለም ቢለውን የፖለቲካ ጨዋታቸው ነው። እዚህ ህገ መንግስት እንደፈለገው ተረጎመ፣ እዛም ህገ መንግስት እንደተፈለገው ተረጎመ። ላንድ ለኔ ለወጣት እንደዛ ግን አንድ ጥሩ ነገር ለትግራይ ህዝብ ያመጣለት ቢያንስ ቢያንስ የዲሞክራሲ ጨላንጭል እየታየ ህዋት ዲሞክራሲያዊ ድርጅት እንዳልሆነ ይታወቃል። ራሱም የገመገመው ነው። የውስጥ ድርጅት ነው እንጂ የሚያምነው ይላሉ። እኛ እንደመደመ ራሳቸው ይላሉ ዲሞክራሲና አቀጨጨናል ብሎ አልነበርንም ማለት ነው። አይደሉም ምንም የምታየው ነገር ነው። ዲሞክራሲያዊ ቢሆን ኑሮ ከ100% አያሸንፉም ነበር። ስለዚህ ህዋት ወደ ዲሞክራሲ እንዲመጣ እድል የሚከፍትለት ይመስለኛል። ያሁኑ ምርጫ የምታያቸው ነገሮች ዲሞክራሲያዊ የሚሆን አዝማሚያ ታይበታል። ሳይወድ በግድ ነው ለህዝቡ ሲል ነው ስለተገፋ ነው መረሻ ስለሌለው ነው ምናም ይለውን ሁሉን ነገር ተተው ግን ምርጫው ላይ ያሉ ሁኔታዎችን የውስጥ ፓርቲዎች ስታያቸው ቅሬታ ያቀርባሉ እኮ አይደል? የውስጥ ፓርቲዎች ትግራይ ላይ ያሉ ፓርቲዎች እኮ ቅሬታ ያቀርባሉ ህወሓት ላይ ይቃወሙታል እኮ ስሬስሊ። አንዳንዶች እኮ እንደውም የፌደራል መንግስት ችግር በፍጠሩ እንጂ ህወሓት የሚያስራቸው ሰዎች ነበሩ እዛ ውስጥ ማለት ከህወሓት ባህሪ ጋር ጭራሽ በዛ ደረጃ ፋይት አድርገው ሊተውህ የማይችሉ ሰዎች ነበሩ። ስለዚህ ከትግራይ ህዝብ የፖለቲካ ባህል አንጻር ለወደፊቱ ይሄ ነገር ዲሞክራሲ ያሰፋላችሁ የሚመጣ ይመስለኛል። እውነት ለመናገር ማለት ነው ማለት ህዋትም እንደዚህ ለውስጥ ፖለቲከኞቹ ከውጭ ሲያቸው ህዋት ተለጣፊ ናቸው ምናምን እንደዚህ ሊሏቸው ይችላሉ። እሱ ሌላ ጉዳይ ሆኖ በር እየከፈተ ከመጣ ለራሱ እንግዲህ ዲሞክራሲ ያለ መሆን ፖለቲካ ፓርቲ ሆነ በሽታ ነው። ከበሽታ እየተፈወስክ እንደሚሄድ ነው የምትቆጥረው። ካልሆነ ማይኖርም ምንም ነገር ላይ ኤግዚስት የማድረግ እድሉ እየሰፋ ነው የሚመጣው ማለት ነው። ይሄ የየሆነ ከሄደ ሶ ነገ ድርድርም ላካሄድ ውይይትም ላካሄድ ለፌደራል መንግስት ይሄ ባህሪው ይመጣበታል። ስለሚመጣ የተሻለ ድርድር የተሻለ ውይይት ውስጥ ለመግባት ነገሮች እየተስተካከሉ ይመጣሉ ብዬ አስባለሁ። ሌላው የትግራይ ክልል ምርጫ ዓለም አቀፍ ተቋማት ከማስገባታቸው ውጪ ዓለም አቀፍ ተቋማት የሚዲያ ተቋማት ትኩረት ስቧል። ያውም በአፍሪካ ምድር እዛ ላይ በኢትዮጵያ ምድር ዲሞክራሲ 3000 ዓመት ህዝቦቿ በጭቆና ስር የነበሩባት ሀገር ተብሎ የሚታመንባት ሀገር ውስጥ አንድ ክልል የራሴን ምርጫ አድርጋለሁ ከፌደራል መንግስት ክልል እኮ የፌደራል መንግስት እዚህ ክልል ሊደረግ ወይም አይደረግ የሚል ውሳኔ ሳይሆን ከፌደራል መንግስት ጋር የሀሳብ ልዩነት ያለው ፓርቲ የሚያስተዳድረው ክልል ምርጫ ሊያደርግ ነው ሲል በጣም ከፍተኛ ዓለም አቀፍ ትኩረትን ስቧል። እና እነዚህ ነገሮች ለእኔ እንደ መልካም እድል ለትግራይ ህዝብ እናያቸው ናቸው። ሌሎቹ ደግሞ ቀጥለው ሊመጡ የሚችሉ ጉዳዮች ምን ይኖራሉ ከምርጫ ውጤት በኋላ የሚለውን ብናነሳ መልካም ነው። አዎ ከምርጫ ውጤት በኋላ የሚመጣው ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉት አለ። በእርግጥ እሱ እንደ ወይ እንደ ቀልድም ወይ ዝም ብለን እንደዚህ ቀለል አድርገን እናወራው ይሆናል እንጂ ህወሓት ካላሸነፈ እንጣላለን ብለዋልና ማለት አረና ካሸነፈ ነው ምንጣላው አሉ። አረና የለም በምርጫ ላይ ለምን እንደዛ እንዳሉ ሌላ ማት ግልጽ ነው። ምክንያቱም ውድብ ናጽነት ትግራይ ወናት አይተን ከሆነ ወይ ሳልሳይ ወያነ ባይቶን አይተን ከሆነ ወናት ጭራሽ ትግራይን ሀገር የማድረግ አላማ ያለው ነው። ስለዚህ ይሄ በፌደራል ያለው መንግስት አይፈልግም። በርግጥ ሌላው ህወሓትም አይፈልግም ባይቶናም አይፈልግም። አሁን ግን ምንድነው ልክ ባይቶና ስናመጣ የባይቶና ደግሞ ባለፈው መግለጫ አይተናል ጭራሽ የወሰን ጥያቄ ምሱ አንስቷል። ሳልሳይ ወያነ ጭራሽ ሲነሳም ከነበሩ አበይት ነጥቦቹም አንደኛው እሱ ነው። ስለዚህ እነዚህ 3 ፓርቲዎች ከነዚህ 3 ፓርቲ ህወሓት ይሻለዋል ለፌደራል መንግስት ላለው በዚህ ሰዓት ወይ ደግሞ ብልጽግና ብለን ለምንጠራው ኃይል የሚሻለው ህወሓት ነው። ቢያንስ ያቀኛል
ወይ ደግሞ ቢያንስ ስትንገራገጭ ወይም ደግሞ ስትጋጭ እንኳን የመማማር ወይም ደግሞ ምህረት የመደራረግ ሁኔታ ይኖራል የመተዛዘን ሁኔታ ይኖራል ስለዚህ ከህዋት ውጪ የሚል አለ ግን ከምርጫ በኋላ ግን ምን ይሆናል የሚለው ነው ምናልባት ምርጫ ከተደረገ በኋላ በፓርላማ ውስጥ ያሉ የትግራይ ተወካዮች ይወጣሉ ግልጽ ነው በፌዴሬሽን ምክር ቤት ያሉ ተወካዮች ይወጣሉ ግልጽ ነው አሁን ትግራይ ለምን ነው የሚወጡት የፌዴራል እና የተወካዮች ምክር ቤት ምርጫ ይካሄዳል ኖ ኖ አይደለም ግልጽ ነው ብለ ስለአወራ ነው ሊወጡ ይችላል ግልጽ ነው ለነግረ ነው ምክንያቴ ላመጣለ በጣም ግልጽ ነው ይሄ ምንም የምትሸፍነው አይደለም እዛ ያሉት በህወሓት ፓርቲም ፓርቲያቸው ህዝባቸው ወክለው ፌዴሬሽን ምክር ቤት ይመጣሉ ግልጽ ነው ይሄንን የሚባልም ነው በፓርላማ ደረጃ ስንመጣም ደግሞ ህወሓት አሸንፎ ህዝቡን ወክሎ የመጡ ናቸው ፓርላማ ውስጥ ያሉት በቁጥራቸው የተሰጣቸው ኮታ ቁጭ ያሉት ስለዚህ የትግራይ ክልል መንግስት ደግሞ አሁን በስልጣን ላይ ያለው መንግስት ህጋዊ አይደለም ብሎ ያምናል ህጋዊ ብሎ ካመነ ደግሞ ለካቺ መስከረም 30ቱም መስከረም 25ቱም ለካቺኛው ስታቆም ይወጣል እዛ አይደለም በሚል አዎ ህጋዊ አይደለም በሚል ከቀጠለማ ህጋዊነቱ አፕሩቭ እንዳደረገ ይቆጠርበታል በትግራይ ክልል መንግስት በኩል በፌዴሬሽን ምክር ቤትም የተሰጠውን ጊዜ አልቋል ከዚህ በኋላ ያለው የክልሎች የወከለ ወይም ደግሞ ብሔር ብሔረሰቦችን መርጠውት ያመጡት ፌዴሬሽን ስላልሆነ ያመጡት ምክር ቤት ስላልሆነ ውጣ ይባላል ውጣ ባይባልም ራሱም ይወጣል ግልጽ ነው ይሄንን ነው የሚወጡበት ሂደት በመሃል ግን ምን አይነት ውክልና ይኖራል የሚለው ነው ምናልባት የትግራይ ክልል ምርጫ ኮሚሽነር መምር ሙሉ ወርቅ ምንድነው ያሉት ለአልአይን ለተባለው እንዲሁም ደግሞ በፌደራል ደረጃ አብሮ ለመስራት የሚያገለግሉ ደግሞ እንደዚሁም ይመረጣሉ ብለዋል። ይሄ ትልቅ ያልጠበቅኩት ነገር ነው። ምናልባት ወይ ኮሚሽነሩ ዝም ብሎ ብለውት ይሆን ምንድነው እኔ እርግጠኛ አይደለሁም። ባላቾ አሁን እናካሄደው በኢንተርቪያችን እሱን እኔ ማሰምቻለሁ። ምን ለማለት ነው ነው? ፌደራል ደረጃ የሚያገለግሉ አብሮ የሚመረጡት የምክር ቤት አባላት ናቸው ወይስ ፌደሬሽን ምክር ቤት አባላት ናቸው የሚለው አልታወቀ። እኛ ጋር ደግሞ መምህር ሙሉ ወርቅ በነበራቸው ቆይታ ምርጫ እና ከሄደው የክልል ምክር ቤት ለመስረት ነው ለፌደራል መንግስትና ለሌሎች ምርጫ ደግሞ ጊዜውን ጠብቆ ይካሄዳል የሚል ሐሳብ ሰጠውናል። አሁን አንተ ምትለኝ የፖለቲካ አካሄዱ ነው። ኦኬ መልካም እንደዛ ከሆነ ጥሩ ነው። የፖለቲካ አካሄዱ ይወጣል ምንም ጥያቄ የለም። ስለዚህ ምንድነው የሚሆነው? የምርጫ ግን አሁን የትግራይ ክልል ምርጫ ቦርድ ግን ያደርገ ያለው ለመሰለ ችግርም እንዳይሆን ስለማስብ የትግራይ ክልል ምርጫ ቦርድ ግን ያደርገ ያለው የትግራይ ክልል መንግስትን መመስረት የሚችል የክልል መንግስት ለመስረት ከዛ በኋላ ያ ምክር ቤት ነው ያሉት መምህር ሙሉ ወርቅ ልገንጠል ካለ ዩቱ ካለ የፌዴሬሽን ምክር ቤት አባላት ይምቱ ካለ አይ ኖ እንደውም እዛው ይቆይም ካለ የሱ ውሳኔ ነው እኔ የትግራይ ክልል መንግስት እንዲኖረው ነው እንጂ የትግራይ ክልል መንግስት በፌደራል ውስጥ ምን አይነት ውክልና ይኖራል የሚለውን መወሰን የሚያስችል ምርጫ አይደለም አካሄደው ምርጫውን ካካሄድንም በኋላ ግን ይሄ ኃይል ይወስናል ነው የትግራይ ክልል ምክር ቤት ነው የሚወስነው ማለት ነው በተዘዋዋሪ ተወካዮቻችን ወደዚህ ነው መውጣታቸው እንትን ነው ምናም በሚል ይሄን ፕሮሰስ ስናይ ግን ሶ መስከረም ምናም ላይ ውጤት ሲገለጽ የፌደራል መንግስት ያኔ ባለም አቀፍ ደረጃ ወይም ደግሞ በክልል ደረጃ ምርጫ ቦርድም ሌሎችም የተደረገው ምርጫ ህገወጥ ነው ተቀባይነት አንሰጥም ወደሚል ይመጣሉ ማለት ነው ጨዋታው ሊጀምር ጫፍ ላይ ሲደርስ ማለት ነው ደግሞ ምንም አልተካሄደም ሊሉ ይችላሉ ኖ ተካሄዷል ምናቀው ነገር የለም እኛ አውቀናም አልሰጠንም ህጋዊ አውቀናም የለውም የማለት አዝማሚያ ይመጣል ከዛ በኋላ ነው የአባሎቹም ሊወጡም ይችላሉ ይሄም ሊመጣም ይችላል ከምርጫው ያለው ሁኔታ ማለት ነው አዎ ጊዜው መስከረም 30 ሲደርስ ከጊዜው ጋር ይመስለኛል ግን በቄ አንተ ካልከው አንጻር ዋናው ነው አንተ መስከረም መጀመሪያዎቹ ወር ላይ ነው መጀመሪያዎቹ ቀናት ላይ ነው ያኔ ነው የፌደራል መንግስት እንደዚህ ሊልም ይችላል አንተ በመትለው ሂደት በቄ አሁን ምን ታየኝ መሰለ የምክር ቤቱ ድጋሚ ምርጫ ያረግም ከዚህ በኋላ ልክ በፌደራል ደረጃ ምርጫ እንኳን ቢካሄድ ምክር ቤቱ ድጋሚ የማድረግ ግዴታ አይኖርበትም የትግራይ ክልል ምክር ቤት ለራሱ አዎ ለራሱ ለክልሉ መንግስት ማስረጥ አዎ ለምክር ቤት የምክር ቤት ምርጫ አይደረግም የክልል ምክር ቤት ምርጫ ማለት ነው እኮ ልክ ነው እሱ ማለት ነው ግን የሚለው ያ ምክር ቤት አዲስ የሚዋቀረው ምክር ቤት የፌደሬሽን ሰዎች ይውጡ ወክልናችን ከዛ ይውጣ የህዝብ ተወካዮች ምክር ቤት አባላት ይውጡ ብሎ የመወሰን መብት አለው ነው ይሄን ነው ሊያርጉ የሚችሉት ከዛ በኋላ ጊዜውን ጠብቀው ደግሞ የፌደራል ምርጫ ሲካሄድ ይውጡ አይሉም ብለ ታስባለ አሉ እንዴ ሲጀምር ነው ይውጡ ነው ይመስለኝ ኦኬ የፖለቲካ ጨዋታውን እኛ ዘውስ ገብተላል እንትላለ ማለት ነው እንጂ ሐሳብ ተረድቻለሁ
ስለዚህ በኋላ ገኒ ፌደራል መንግስት ደሞ ሰላም ያርጉ ከቶ ከመርጫ በኋላ ምንም የለም ተቀብያለሁ ሌላ ስራ አለብኝ ወደ ህጋዊነት ወይም ህገወጥ ሚለውን ተውና የፖለቲካ ጨዋታው ላይ የመሸነፍ እድላለሁ ስለዚህ ብታስወጣቸውም በቃ የካቲት ላይ ቢያንስ የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አባላት መርጣችሁ ላኩልኝ እነዚህ የሚመረጡት በሙሉ ዛ አርጋለሁ ብሎ ሚሄድ ከሆነ የትግራይ ምርጫ እስከመጨረሻው ሰላማዊ ነው ብለን ለመደምደም ያበቃናል ማለት ነው። ይሄ ካልሆነ ደግሞ በቃ ይሄ ካልሆነ የሚወሰዱ እርምጃ የሚባሉ ወደ ግልጽ ዲፋክቶ ይካሄዳል። ወደዛ ጦርነት አይመስለኝም ግን ሂደቱ እሱ ነው። ያውንም ሂደት እሱ ነው። ሂደቱ እሱ ነው። ማጎጅ አለማጎጅ እንጂ መጨረሻው ውጤት እኮ ዘጋ ነው የሚደርሰው። ፌደራል መንግስት በያዘው አቋም የትግራይ ክልል መንግስት በያዘው አቋም ከቀጠሉ የመጨረሻው ውጤቱ ያ ነው። ማን አቋሙን እንትን ብሎ ንግግር ይጀምራል ነው ጥያቄው። እንጂ አሁን ባላችሁ አቋም እኮ ሂደቱ ያ ነው። ምንም የተረገው ሂደት በሙሉ ማለት ነው። ስለዚህ ይሄኛው ለኢትዮጵያ በአጠቃላይ አስቸጋሪ ነው የሚሆነው። ለቀጣይ ኢትዮጵያ ፖለቲካም መሻገር የሌለበት አድካሚ በጣም አስቸጋሪ ነው የሚሆነው። እንደገና በንትርክ በትግራይ ክልል መንግስትና ፌደራል መንግስት ያለው ንትርክ የሚያስቀጥል ቢያንስ በመርጫ ሊቋጭ ያልቻለ በህግ ሊቋጭ ያልቻለ በጣም ችግር ይሆናል ተብሎ ነው የሚታሰበው። በምርጫው ላይ የትግራይ ክልል መንግስት ጸጥታ ቢሮና የመከላከያ ሰራዊት የሰሜንዝ ውይይት አድርገው ነበር ምርጫውን ሰላማዊ ለማድረግ ሚል ከትግራይ ክልል መረጃ ወጥቶ ነበር። በፌደራል መንግስት ደግሞ በኩል በኢቲቪ ወጥተው የመከላከያ ሰራዊት ኢንዶክትሪኔሽን ኃላፊ የመረጃና ኢንዶክትሪኔሽን ኃላፊ ደግሞ እንደተናገሩት እኛ የተወያየነው ስለ ኮሮና ቫይረስ እንጂ ምርጫው ሰላማዊ ይሁን አይሁን ምርጫው ይደረግ አይደረግ በሚል አይደለም ሚል ማስተባበያ የሚመስል ነገር ወጥቷል። እነዚህ ነገሮች ስለዚህ አሁን ልዩነቱን እዛ ያለው ማንኛውም ሰው እዚህ ካሉ ማንኛውም ሰው የሰጣ ማይል ምንም ይሁን የፌደራል መንግስት ሻም ምንም ይሁን ልዩነቶች አሉ። እነዚህ ልዩነቶች ወዴት ይወስዳሉ የሚለው ከምርጫው ውጤት በኋላ ምን አይነት ነው የሚሆነው የመጨረሻ ሐሳብ ካለ። የመጨረሻ ሐሳብ የምለው ምናልባት አሁን በኢንዶክትሪን ክፍል ኃላፊ ናቸው ምንድን ነበር ረሳሁት በኢቲቪ የቀረቡት የመርጃና ኢንዶክትሪን ሜጀር ጀነራሉ ያሉት ምንድነው አንድ ግልጽ ያልሆነ ንግግር ተናግሯል ማለት መከላከያ ምርጫው ሰላማዊ ይሁን አይሁን አይመለከተንም ማለት የኛ ያው ይደረግ አይደረግ ወይ ደሞ እዛ መከላከያ ወይ ደሞ የጸጥታ አካላት ምርጫም ይደረግ እስክስታም ይወረድ ምንም ይሁን ምንም ሰላሙን ነው የሚጠብቁት። አሁን ምርጫ ሲደረግ ሰላም ከሌለ መከላከያ መምጣቱ አይቀርም ይጠብቃል። የሚጠብቀው ሰላሙን እንጂ ምርጫውን አይደለም። አሁን በዛ ንግግር ላይ እሱ ነገር አይቻለሁ። ቀድም ያልካትን መታጎለብት ነገር ናት ልዩነት እንዳለ ታያለ ማለት በአንድ ኮንሰፕት ደረጃ አንድ መሆን ይቻልክ ልዩነት ሲኖርህ ግን ያ አንድ ፋክትውን ስትሰው ወይ ደግሞ ስትሰነጥቀው ትታያለህ። አሁን ጤንነት በሚል ሐኪሞች ስለ አንድ የጤና ጉዳይ ይስማማሉ። አሜሪካ ሚኖሮ የተለየ አመለካከት ወይ ሳይንስ የለው ኢትዮጵያ ያለው ዶክተርም የተለየ የለውም አንድ ነው። በጸጥታ ረገድም እንደዚህ ነው። ሰላምን እሱ በመርጫ በተመለከተ አላወራንም ስትል እንዴት ያወሩ ለውሩ ይገባል አውርቷልም እንጂ ጭራሽ በእንትንም እኮ በዲደብሊውም ትግራይ ነው ባያውሩ ነበር እንደውም ይገርማል። አዎ አውርቷልም ማለት እየሰማናቸው ምንም አይነት ችግር እንዳይፈጠር መከላከያው ህገ መንግስታዊ ተልእኮም ስላለው ህገ መንግስቱን የመጠበቅ እኔ ሴንስ በሌላ አባባል ምርጫው ህገ መንግስታዊ ነው። ይሄ እንዳይባል ስለሚፈልግ ይመስለኛል ኢንዶክትሪኔሽን ሐላፊው ሜጀር ጀነራላችን እንደዚህ ያሉት። ግን የልዩነት ማሳበቂያ ግን ሆነ ያ ንግግራቸው ልዩነትን አንተ ልክ ያችኛው ስታወጣኩ ያችን ንግግር ናት ልክ እኔም ቪዲዮ ሳይው አንተ ያወጣሁን ያወጣሁት እኔ ስለዚህ እንደዛ አይነት ነገር እንትን ዲኖር አርጓል። ግን ምርጫው ሰላማዊ ሆኖ እንዲያልቅ ደግሞ እንደ ኢትዮጵያውያን እንደ ጋዜጠኞች ደግሞ ምኞታችን ነው። ምኞታችንም ብቻ ሳይሆን የትግራይ ብሔርተኝነትም ጤነኛ እንዲሆን በፌደራል መንግስት በኩል ጥንቃቄ ያስፈልጋል። ከጤነኛነት እንዳያልፍ ብዬ አምናለሁ ማለት ሁሉም የፖለቲካ ያውቁታ የኤርትራ ታሪክ እንዳይደገም የፖለቲካ ጨዋታ እንደሆነ ሁሉም ነገር አይናው ማለት ያውቁታል። ራሳቸውም እኮ ተጫዋቾቹም እኮ ያውቁታል እኮ። ግን እንደ ትግራይ ህዝብ እንደ ወጣት እንደ ኗሪ ግን ብሔርተኝነቱ ከጤነኛነት በላይ ሆኖ ደግሞ ሌሎች ችግሮች እንዳይመጡ ስጋት አለን ብዬ አስባለሁ። ሌላ ቀን ተጨማሪ መረጃዎችን ዘን በዚህ ጉዳይ ላይ ምን ወይንም የሚሆነው ተመልካቾቻችን የዛሬ ፍሬክን አፍር ፕሮግራማችን በዚህ አበቃ። ሀገር ተከብራና በቃሉ ነምረው ነበርንም መልካም ጊዜ እንመኛለን።